ሰላም እና ጤና የምንመኝላችሁ ውድ ኢትዮጵያውያን በመላው ዓለም እንዲሁም በሀገር ቤት ያላችሁ እንኳን ለፋሲካ በዓል በሰላም እና በጤና አደረሳችሁ ለማለት እንወዳለን። አሃዱ ቴሌቪዥን የፋሲካን በዓል ምክንያት በማድረግ ከቅርብ ጊዜ ወዲህ በኢትዮጵያ የሚዲያ ኢንዱስትሪ ውስጥ ብቅ በማለት በመጋጭ አንደበታቸው ብዙዎችን እያነጋገሩ በዚህ ንግግር ውስጥም ደግሞ የራሳቸውን አድናቂ አለፍ ሲል ደግሞ የራሳቸውን ተችም ያፈሩ ሁለት የሚዲያ ሰዎችን ጋብዘንላችኋል። እነዚህ እንግዶች እናማናቸው አጭር ቪዲዮ ተመልክተን እንመለስ። እዩና አመኑ ሰዎች ድንጋዩ ተፈነቃቅሏል ኢየሱስ በኩል ለሌሊት በኃይሉ ሞትን ድል ነስቷል። በቴሌቪዥን እርስ በርስ ከመታየት ባለፈ የእርስ በርስ ጓደኝነት ቅርርብ አለ በሁለታችሁ መሀል? ህማማት ኖር በሙሉ እኔ እየተሰቃየሁ ነበር ማለት ነው። ጠላ ጠምቃለሁ ብላን ስለነበረ በጣም ስላልተዋጠልኝ ነው። ፕሮሰሱን ብትነግረን በጣም ደስ ይለኛል። በምን ቀን ነው እኔ ያን ቀን መጠየቅ ያደረኩት የምለው የሰራዊት ፍቅሬን ቀን መጠየቅ ነው። በጭራሽ ማድረግ አልነበረብኝ። አለቆቼ እነ በረከት ስምኦን ነበሩ፣ እነ ጌታቸው ረዳ ነበሩ፣ እነ ዛዲግ አብርሃ ነበሩ፣ አለቆቼ እነ ሽመልስ ከማል ነበሩ። እነዚህ ደግሞ አደገኛ ኮሚኒኬተሮች ናቸው። ማለቃ የሚሰራችሁ ያለምን የቁንድና እንትን። ስለዚህ ይሄ አግባብ የእውነት ይችላል። በነገራችን ላይ አስቀያሚም ቢሆን ምንም ማንም ሰው አይመለከተውም። እኔም ራሴ አልችልም ምንም ነገር ማድረግ። አሁን ንብረት ቆጣሪ ያደረጉት እንጂ የዚች ሀገር ኮሚኒኬተር መሆን የሚችል ብቃት ላይ ያለ ሰው ነው እና በግሌ አድናቂው ነኝ፣ ማከብረው ሰው ነው። እዛ የኦሮሞ ብሔርተኞች ላይ ወገቡን አስሮ እንደዚህ እኮ ነው የሚጠይቀው እና በጣም ከረካውባቸው እንግዶች መካከል አዜብ መስፍን አንዷና ግንባር ቀደሟ ነች። እንደው በአሁኑ ሰዓት የሞት መድኃኒት ነው እንኳን ብባል ሙዝን መመገብ አይመስለኝም ያልሽበትን ሁኔታ እናስታውሳለን። እና ሰሞኑን ደግሞ ጠቅላይ ሚኒስትሩ ሙዝ በዳቦ እንደ የተለወጠ ነገር አለ ፈልጌ አጥቻለሁ ዶክተር አብይን ወይም እንዳጣውቁ ወስዷለው። ምክንያቱም ያጣውበት ምክንያት ሆን ተብሎ ሊሆን እንደሚችል በሚያስገምት ወይም በኔ መረዳት ውስጥ ይሄ ህዝብ ጦርነቱን በልበለው ሲል ነበር። በዚህ በወንድማማች ጦርነት ማከለ ላይ በለው ፍለጠው ቁረጠው ምናም ሲል ነበር። ወዳገወ ወቀተለጸሩ በድሬሁ። እንግዲህ ቀደም ሲል በምስሉ ላይ እንዳስመለከትናችሁ እነዚህ ታዋቂ የሚዲያ ሰዎች ጋር አሃዱ ቴሌቪዥን የፋሲካን በዓል ምክንያት በማድረግ ስለ ግል ህይወታቸው፣ ስለ ስራ ገጠመኞቻቸው በጋምቤላ ሆቴል አጠር ያለ ቆይታ አድርጓል። ቆይታው እንድትከታተሉት በአክብሮት እንጋብዛችኋለን። ለመላው ኢትዮጵያውያን በድጋሜ እንኳን አደረሳችሁ፣ መልካም በዓል በያላችሁበት እንመኛለን። ተመልካቾቻችን በድጋሜ ተመልሰን መጥተናል። በያላችሁበት መልካም የፋሲካ በዓል እንዲሆንላችሁ በመመኘት ቀደም ሲል እንዳስተዋወቅ ነው እንግዲህ ከቅርብ ጊዜ ወዲህ ማለት ይቻላል በኢትዮጵያ የሚዲያ ታሪክ ውስጥ ብቅ ብለው የራሳቸውን አካሄድ በመከተል ብዙ ተከታይም ብዙ ተችም ያፈሩ እንግዶቻችን ናቸው። እንኳን አደረሳችሁ ለማለት ተወዳለሁ። በቅድሚያ እንኳን ደህና መጣችሁ። እንኳን አደረሰን ለትንሳኤ በዓል። ቤቲንም እንኳን አደረሰሽ። መላው የአሃዱ ቴሌቪዥን ተመልካቾችንም እንኳን አደረሳችሁ ለማለት እንወዳለን። እንኳን አደረሳችሁ። በጣም አመሰግናለሁ። በጣም እናመሰግናለን። እንግዲህ ከስራችሁ በመነሳት ከዛም በስተጀርባ ስላሉ ጉዳዮችም ግላዊ የህይወት መንገዳችሁንም እያነሳን ደስ የሚል የበዓል ጨዋታ እናደርጋለን ማለት ነው። እንደው በቴሌቪዥን እርስ በርስ ከመታየት ባለፈ የእርስ በርስ ጓደኝነት ቅርርብ አለ በሁለታችሁ መሀል? በጣም አለ። ጥሩ ነው። የብዙዎች የሚያነሱትን ጥያቄ ነው ያነሳው። አንዳንዶች እንደውም በተለያየ መልኩ ራሳቸው ስሜታቸው ውስጣቸው በሚፈጥሩት ግጭት፣ ያው ሰው የሀገሩን ግልባጭ ነው የሀገሩን ፖለቲካል ኢኮኖሚ ነው የሚመስለው እና አሁን እዚህ ሀገር ላይ ያለ
የፍረጃ ጉዳይ አለ ዝም ብሎ በስሜት ተነስተ ድፍን አገሩ በቁጣ በስሜት ውስጥ ያለበት አጋጣሚ በሚፈጠር ጊዜ የራሳችንን ቃለ መለለስ ይያዩ ኮሜንቶቹ ላይ እንደሱ አይነት ነገር ስለማይ ነውና እንደሱ የሚያስቡ ይመስለኛል። ግን እኛ በጣም ጓደኞች ነን። ብዙ ነገር እንማከራለን እንጨቃጨቃለን። ከዚያም አለፈ ሲል እሷ ደግሞ በጣም ተቆጪ ምናምናት። በነገራችን ላይ በጣም ጓደኛ ከመሆናችን የተነሳ ይሄ የሽፋን ስል እንዲለወጥ ምክንያት ይሆንኩትም እኔ ነኝ። በእውነት? አዎ። ምክንያቱም ቤቲ ያው ዝም ብላ አንዳንድ እንትን አላት፣ ቀጥተኛ ሰው ነች፣ ሀሳቧን ከመግለጽ ወደኋላ አትልም። ግን እንዳልኩ ሀገሪቷ ላይ ያሉ ሁኔታዎችንና ሰው የሆነ አንዳንድ የሚያብድበት ጊዜ አለ፣ ዝም ብሎ ከመሬት ተነስቶ እንትን የሚል እሷ ይህንን ይዘት ይህን ይገልጽልኛል ብላ እዚህ ላይ ለመጠቀም የፈለገችው አንዲት የሆነች ራቁቷን ያለች ሴትና የሆነች የፈረንጅ ውሻቱን ያበሻ እንደሱ አይነት ነገር ነበር። ዞሮ ዞሮ እንደገና ነው ደርምሽው፣ እንደዚህ መሆን የለበትም። አጠቃላይ የሰውን ስሜት የማህበረሰቡን እንትን መጠበቅም አስፈላጊ ነው። ግን ላልተገባ ደግሞ ትርጉም ለመጋለጥ ራስሽ እድሉን አትፍጠሪ በሚል እንዲስተካከልም እንግዲህ ከመጽሐፏ ላይ በልቧ ያሰበችውን ነገር ለመግለጽ ስትሞክርና እኔ ያልኩትን ሀሳብ ተቀብላ ማስተካከሏ በራሱ የጓደኝነታችንን ጥልቀትና ደረጃ ያሳያል። እንደውም ጥሩ ምሳሌ ስለሆነ ብዙ ባልናገር ይሻላል። መልካም። እንግዲህ ቤቲ፣ አንቺም በተመሳሳይ ስሜነህ ጋር ቅርርብ አላችሁ ወይ? እንዴት ሲገለጻል የሚለውን እሱ ብዙውን ነገር ተናግሮታል። ጓደኞች ነን። በእርግጥ በተለያየ መንገድ በራሳችን በስራ ሁኔታ የምንወጠርበት ጊዜ አለ እና ለመገናኘት የተወሰነ የሚያዳግተን ነገር አለ። ስሜነህ ነው የደወለልኝ መጀመሪያ ላይ በስልክ እሱ ነው የደወለልኝ እና የእኔ ፕሮግራም እየሄደ ነበር፣ የእሱም እየሄደ ነበር እና ሲደውልኝ ደስ አለኝ። በአጋጣሚ እሱን አለቃን አውቀው ነበር አቶ ተተካ። ከዛ መሰለኝ ስልኬን ያገኘው። አታውቂውም ማለት ነው? ተተካ ነው ብለሽ ምትጠይቂ? ተተካ በቀለ ኮንደልፈሳት ብዬ ነው እና እሱ ነው የደወለልኝ። ሲደውልኝ በጣም ደስ ብሎ ነበረ። ከዛ ያው እሱ እንዳለው ብዙ ኃይለኛ አይደለሁም እኔ። እሱ እንደውም አምባገነን ነው። እንግዲህ በኋላ ላይ እናያለን። በጣም እኔ ኃይለኛ አይደለሁም፣ አምባገነን ነው እሱ። አሁን ራሱ 30 ደቂቃ ያረፈድኩት በሱ ምክንያት ነው። በጣም አምባገነን ነው እና ከመጽሐፉ ሽፋን ጋር በተያያዘ ያነሳው እውነቱ ነው። ምሳዬ በእናት ነበር አጋጣሚ እና አጋጣሚ እኔ ከልጅነቴም የልቦለድ መጽሐፍ ጸሐፊ መሆን ፈልግ ነበር እና ወደ ቴሌቪዥን ጣቢያ ከመምጣቴ በፊት የተጀመረ የልቦለድ መጽሐፍ ነበረኝ እና ባለኝ በተጣበ ጊዜ ጨረስኩት። ልቦለድ መጽሐፍ ስለ አንዲት ሴት የሚተርክ የፍቅር ህይወት የሚተርክ መጽሐፍ ነው። ትንሽ የአውሬ ባህሪ አይነት ያላት አስተዳደጓ ላይ ችግር ገጥሟት፣ ግን በጣም ብቸኛ አይነት ሴት ናት ካራክተሯ። መጨረሻ ላይ በአደራ የምትቀበለው ውሻ ሰዎች ትተውላት የሚሄዱት እና በአደራ የምትቀበለው ውሻ ህይወቷን እንዴት አድርጎ እንደቀየረው ርኅራኄ ውስጧ እንደጨመረ ምናምን የሚናገር እና የዳነችበትን በስነ ልቦና የደረሰበትን ቀውስ የዳነችበትን ታሪክ የሚተርክ መጽሐፍ ነበር እና ከእሱ ጋር ምሳ እየበላን እኔ ይገልጻል ብዬ ባሰብኩት መንገድ ኤዲተሩን ነግሬው ነበርና እርቃን ሴት እና አጠገቧ ውሻ አስቀምጦ ላከልኝ ኤዲተሩ እና የመጽሐፉ ሽፋን እንዲያዩ እሱ ሰጠውት። በቃ በጣም ነው የሳቀው። በቃ በትንታ ልንሞት ነበር እዛ ከምግቡ ምናምን ጋር እና በጭራሽ ይሄ ሊሆን አይችልም፣ በጣም አደገኛ ሽፋን ነው አለ። ግን ሙሉ ለሙሉ ነው የተውኩት መጽሐፉን ራሱ። ተቸው፣ እውነቱን ነው። ብዙም ከኛ አገር ባህል እኔ ለመናገር የፈለግኩት እና ሽፋኑ ገጽ ላይ የወጣው ኤዲተሩ የሰራው መጽሐፍ ልክ አልነበረም እና እሱን ቁጭ አድርጌ ይሄ እንደምታውቀው የቴሌቪዥን ስራዬን የሚተርክ እና በዛ ያሳለፍኩትን እና ልጅነቴን በተወሰነ የሚነካ መጽሐፍ ወጣ ማለት ነው። ያ መጽሐፍ አልወጣም፣ ግን እውነቱን ነው እሱ በተናገረው መሰረት እኔም አስቀመጥኩት። እንግዲህ ሌሎችንም ጉዳዮች እያነሳሳን የምንቀጥል ይሆናል። ሁለታችሁም
በመውጋች አንደበት በሰላት ችት የምታወቁ የሚዲያ ሰዎች ናችሁና በዚህም መስራዎቻችሁን መስረት አድርገው የተለያዩ አስተያየቶች ከተለያዩ ጎራዎች ይሰነዘራሉ። ስለነሱ በኋላ ላይ እያነሳን ጊዜ በፈቀደ መጠን ጫወታለን። እንደው አሁን ያለነው ትንሳኤ በዓል ላይ ነውና እንደው ከልጅነት ጋርም ይሁን ከመንፈሳዊት ጋርም የተገናኘ ነገር እንደው ለበዓላት ወይም ለዩ ትርጉም አለው በእኔ ህይወት የምትሉት ከፋሲካም ከተለያዩ በዓላት የትኞቹ ናቸው? ከበዓል ጋር በተያዘ እሷም የፕሮቴስታንት እምነት ተከታይ ነች። እኔ ደግሞ ዲያቆን ነበርኩኝና ከፋሲካ ጋር የተያዘ ብዙ ማት ትዝታዎች ይኖሩኛል። በተለይ ህማማት ወቅት ላይ እስከ ምሽት በሚኖረን የቆይታ ጊዜ የጾም የስግደት የጸሎት ስርዓት አለ። ከዚያ ባሻገር ደግሞ ቅዳም ሱርለታ የቄጤማ ታቃለ ቄጤማ የሚታሰርበት እሱን የምናዞርበት ጊዜ ነው። እሱ በራሱ ትርጉም አለው። እንደዛሬው ያንንም ሳስበው በጣም በሚገርም ሁኔታ ይሄ አንዳንድ ጊዜ ይሄ እዚህ የኪራይ ሰብሳቢነት ምናምንና የሚባሉ አጀንዳዎች አብረው ተያይዘው ወይም ቢሮክራሲው ከእምነት ተቋማት ጋር ተያያዥነት አላቸው የሚሉ አካላት እውነት ለእውነት የቀረበ ሐሳብ መሆኑን የምትረዳበት መንገድ አለና ለምሳሌ ቄጤማ ስታድል የቄጤማ ከቄጤማ የሚገኘውን ገንዘብ እነዛ አኝ ቂጭል ቂጭል ያረገ ዳቆኑ ካህናቱ የሚያዞሩት እነሱ ናቸው የሚካፈሉት። እና ሰፈር ስትከፋፈል በራሱ እንደ ደረጃ ነው ማለት ትልቁ ካህን ወይም የሆነ የቤተክርስቲያኑ አስተዳዳሪ ድረስ የሚደርሱት በጣም የሀብታሙን ሰፈር ይወስዱታል ምናምን እንደ ደረጃ እንደ ደሞዝ ዝቅተኛ ሰፈርም የሚሰጥ እንደ ተሰሚነት ቤተክነት ውስጥ ግን ደስ የሚል ተሰሚነት በደሞዝ ብቻ ሳይሆን የሚለካው በእውቀት ደረጃ ሳትነጋገር ተግባብተ የምትከባበርበት ቦታ ቢኖር ቤተክነት ነው። ምድብ ነበር አንተ? ሰሞነኛ ነኝ። ሰሞነኛ ማለት ደሞዝ የሚከፈለው ፒሮል ፈርሞ ምናምን። ከዚያ ግን ሰሞነኝነት ብቻ ሳይሆን ታዋቂነት ወይም የቅድሚያ የሚሰጥ በእውቀት ደረጃ ልክ በድምጽ ማማር ልክ እንደዚህ አይነት ነገር አለውና ሰፈር የምትመደብበት ቦታ ላይ ደና ደና ፍራንክ የሚገኝበት እንዲህ የሚለያይ ነገር አለው። ቄጤማ ማምጣት በራሱ አባ ሳሙኤል የሚባል ቦታ አለ። አርብ ከሐሙስ ጀምሮ እዛ እንሄዳለን። እዛ ስንሄድ ስንቅ ይዘን ነው። ዛሬ ግን ሰፈሩም እንዲቀራርበው አሁን ገላን ኮንዶሚኒየም የሚባለው የተሰራበት ቦታ ነው እንደኔ ሰፈር ሄደን የምናመጣ የነበረው። ከዚያ በኋላ የቄጤማ የተከፋፈልነውን ፍራንክ ይዘን እንደዚህ ለአመት ባላችን የተለያየ ነገር የምንገዛበት በጣም እንጆይ የምናረግበትና በተለይ ደግሞ ማክፈል የሚባል ስርዓት አለ። እኔ አክፍዬ እስካሁን ድረስ ዶሮ አንዳንድ ጊዜ ሰዎች ዶሮ አልበላም ምናምን ሲባል ከሆነ ከባዕድ አምልኮ ጋር የሚያያይዙት ነገር አለ እና እኔ አንዴ በገባሬ ሰናይ ቅዳሴ ተረኛ ነበርኩኝ ለትንሳኤ ዕለት። ስለዚህ ለትንሳኤ ስቀድስ ደግሞ ማክፈል ይኖርብኛል። ማክፈል ማለት ደግሞ አርብ ምሽት በልተ እስከ እሁድ ማትበላበት ማለት ነው። እስከ ትንሳኤ ቅዳሜ ሌሊት ድረስ ማለት ነው። ከዚያ የበዓል ስለሆነ ደግሞ መጾሩም መስቀሉም በጣም ትልቅ ነው፣ ያምራል። ያን ጊዜ ደግሞ እኔ በጣም ትንሽ ልጅ ነኝ። ኢቭን ልብሰ ተክህኖን ራሱ በጧፍ ወገቤ ላይ ታስሮልኝ ነው የማረገው እና ረጅም ነው። ከዚያ በኋላ እኛም እንደ ልክ እንደዚህ እንደ ቴሌቪዥኑ ማዕት አድናቂዎች አሉን። ተሰልፈው ምግቡን ምናምን ሳንቋጥረው በር ላይ የሚጠባበቁን አሉ። ቅዳሴ ስንጨርስ አፍህን ማደፍ ይኖርብሃል። እንደወጣው በጣም ከሚወዱኝ ከሚያደንቁኝ ምናምን ሰዎች አንደኛቸው ወይም አማላቀሽ ናቸው ወይ ወይዘሮ አልማዝ ባላስታውስ፣ ብቻ እንደወጣው ዶሮውን እንዳለ አጉርሰውኝ ከዛ በዛው አመመኝና ብዙ ለዶሮ አሁን እስከዚህም ነኝና ብዙ ነው የእኛ የፋሲካ ትዝታይ። መልካሚው ጥያቄ ወደ ቤት ወደ አንቺ እናዞረውና እንደው ከዚህ ከሴትነቱም ጋር አያይዘሽ ቤት ውስጥ ያለውንም ነገር በዓል ሲመጣ ይታወቃልና እስኪ እሱን አስታውሽን። ብዙ አይደለም በዓል አክባሪም አይደለም። ይሄ ዳቦ ጠላን ዶሮ ምናምን አድርጌ ማከበር ሰው አይደለም። ከቤቴ ብዙ አልወጣም። ብዙ አይደለም። ሌላ ራሱን የቻለ ምክንያት አለኝና ወይም እንደ ልምምድ ልትቆጥሮ ይችላል። የስሜነህን ያህል ከፍ ያለ ሃይማኖታዊ ስርዓት ውስጥ አልነበርኩም። እኔ ግን የተማርኩት የጣሊያኖች ትምህርት ቤት ነበረ። እስከ ስድስተኛ ክፍል ትምህርት ቤት የተማርኩት ግብረ ገብ እንማር ነበር።
አዎ አሰላ ካቶሊኮች ያስተምሩ ነበር አግብረቀብ እንድንጸልይ እንገደዳለን እና ከዛ ግዜም ጀምሮ እኔ አንድ ማስተዋወሰው ነገር በጣም ኢየሱስ ክርስቶስን ወደዋለሁና ስቅለትን የማሳልፍበት ብዙ ቤተሰቦች በጣም አክራሪ ሃይማኖተኞች አልነበሩም ወንድሜ ግን የኔ ታላቅ ወንድም እንዲያቆን ነበር እንደ ስሜነህ በቤተክርስቲያን ውስጥ ያገለግል ነበር ግን እኔ ከዚህ ህማማት ወራቶችን በሙሉ በልጅነት የማስተዋወሰው ስለ ኢየሱስ አስብ ነበር እንደነገርኩ የካቶሊክ ትምህርት ቤት ውስጥ ስለተማርኩ የተወሰነ የመጽሐፍ ቅዱስ ክፍል ነበር የምንማርበትና በቃ ገደሉት እኮ ኢየሱስንና አቆሰሉት እኮ ስለ ሰው ልጆች ነው ስለ ኃጢአት ነው የሚለው ስለ ኃጢአተኞች ነው ወደ ሲኦል ወረደ ከዛ ምርኮን ማረከ አይ ቲንክ አዳምን የሰው ልጆችን ፈታ በሙሉ የሚለው ይሄ ህማማትን ወር በሙሉ እኔ እየተሰቃየሁ ነበር ማልፈው ከዛ በኋላ ኢየሱስ ክርስቶስን እንዳገናኝ ከአድርጌ ከተቀበልኩ በኋላ ግን የተደረገልኝ ነገር ያስታወስኩ ደስ ይያለኝ ያዘንኩ ሳይሆን እንደ ልጅነቴ ዘመን በጣም ደስ ይያለኝ እያመሰገንኩ ነው ምኖር ይሄው ነው ሰፊ ሃይማኖት አገልግሎት ውስጥ እንደሱ አልነበርኩ እሷ እኔ ለማሳጣት ያው ቀደም ሲል አንባገነንና ምትላለች እንጂ የማትሆነው ለማድረግ ወይም ደግሞ ይሄን ለመመለስ ጠላ ጠምቃለሁ ብላን ስለነበረ በጣም ስላልተዋጠልኝ ነው እና ጠላ ላይ እስኪ ፕሮሰሱን ብትነግረን በጣም ደስ ይለኛል ረሳሁት አትልም እሺ እንግዲህ ባለሙያዎች በየቤታችሁ ማማረድ መቼም ቢድበት ርቀት እኔ እንትን ለማለት በመጀመሪያ ጌሾ ደረቀ ጌሾ የተወቅቶ ጥንስስ ይባላል እሱ በውሃ ይደረጋል ሶስት ቀን ይቆያል ታስሮ ይቀመጣል ገንቦ ውስጥ ከዛ ቀጥሎ የጠላ ቂጣ ይጋገራል ከዛ እሱ በደረቁ ይጋገርና ተሰባብሮ ከጥንስሱ ጋር ይቀየጣል ከዛ ትንሽ ብቅል አብሮ ይከተትበታል ከዛ ገብስ ይቆላልና ከተቆላ በኋላ አሮ በደንብ ያረረ ገብስ ያ ይመስለኛል ያደረየውን መካከለኛ ጠፋ ይመስለኝ ከዛ እሱ ወፍጮ ቤት ይላል ከዛ እሱ በውሃ የመጣው ወፍጮ ቤት የመጣው በውሃ ይፈርፈርና በረምጣድ ላይ ይቀመጣል እሱ በማጭድ እንኩሮ ይደረጋል ማለት ነው ከዛ ከሱም ከብቅል ጋር ትንሽ የብቅል ይደረግበትና ከዛ ስሜነህ በጣም እየሳቀ ነው ከዛ ከ ቂጣው ከነበረበት ቂጣ ጋር አይ ቲንክ ሱም 3 ቀን የሚቆይ መስለኛል ታስሮ ከሱ ጋር ይቀላቀላል ከዛ ስኪፈላ ተበቃል ታስሮ የተወሰነ እኛም እኔ መከተበት የነበረው ይዛኔ እርጥብ ጌሾ ግቢያችንም ስለነበረ እርጥብ ጌሾ እሱ በሙቀጫ ትንሽ ይመታና አብሮ ይቀላቀላል እሱ ስኪፈላ ይተበቃል ከዛ ድፍድፍ ምናምን ቅመሱልኝ ምናምን ደርሷል ላይ አሪፍ ነው ይባላል ከዛ እሱን ያቀጠኑ በጆኒያ እንትኑ እንዲጣራ ማለት ነው በጆኒያ ይታሰራል በውሃ እየተጠብጣ ዛተ አይ ማለት እንግዲህ ያው እኛ ባንጠምቅም በማየት ነው ሰለልታን ብቻ ነው እንጂ ያልነካቸው ኦልሞስት አይ በጠምቀሻል በቃ ነው ያረጋግጫለሁ ማወቅ ስለፈለኩ ነበር እንግዲህ በርካታ ኢትዮጵያን እንግዲህ በዚህ አንታማምና ባለሙያዎችም ይሄንን ፕሮግራም የሚከታተሉ በየቤታቸው ሆነው ይፈርዱታል ማለት ነው አዎ ከሥራ ጋር በተያዙ ስለሚነሱ ጉዳዮች ወደ ኋላ ላይ እንመለሳለን ለጊዜው ግን እንደው የመጨረሻ ላድርግና ከዚህ ከማህበራዊ ህይወታችሁ ጋር በተያዘ ፕሮግራማችሁ ይመስለኛል የሰጣችሁ ባህሪ አለ ያው ተኮሳትሮ ትንሽ ጠንከር ያሉ ጉዳዮች ስለሚነሱበት ሳቅ ፈገግታም ብዙም ማናይምና እንደው ማህበራዊ ህይወት ላይ እንዴት ናችሁ እድርቁ አለሽ ቤቴ አሬለኝ እኔ በነገራችን ላይ የዚህቱን ጉዳይ ነው ፕሮግራሜ ስለሆነ ሳይሆን በቃ እንደዚህ ነኝ አሁን ከቤቲም ጋር ስናወራ እንደዚህ ነኝ ይመስለኛል ከዚህ ውጪ ሊሆን አልችልም ፕሮግራሙ ስለሆነ ወይም ዝም ብሎ የሆነ ሰው ለመረበሽ ምናምን አይደለም በቃ ኖርማል ባህሪ ይሄ ነው ከዚያ ውጪ ግን በሰፈር ደረጃ በርግጠኝነት ይመስከራሉ ሴንተር ነኝ በነገራችን ላይ ማለት
በጣም ከመግባባት የተነሳ አሁን እኛ እኔ አካባቢ ያሉ ለእኔ አካባቢ ያሉ ጓደኞቼ ማከል ነኝ። በእኔ ዙሪያ ነው ማሰባሰበው እኔ ነኝ የሚሰባሰቡት እኔን መሰረት አድርገው ነው ማለት ብቻኛ ነኝም እንኳን ባልል ሁልጊዜ አስፈልጋቸዋለሁ ይመስለኛል ወይም ይሄ አሁን ሳይሆን ከድሮም ጀምሮ ማለት ነው። ከዚያ ውጪ አሁን አልወጣልኝም እንጂ እዚያው አካባቢ ላይ ያለው አንደኛው ቁብ ዋና ጻፊው ምን ነኝ ቢሮ የምቆባለኝ እድርም ከአንድም ሁለት አለኝ እና ማት ነገር በማህበራዊ ጉዳይ ላይ አሁን ብዙ በነገራችን ላይ እንኳን አነሳው ብዙ ሰዎች ናቸው የሚሉትና አሁን እንደዚህ እኔና ቤቲን ቴሌቪዥን ላይ በማየት ብቻ ሌላ ላይፍ የሌለን ወይም ከማበረሰቡ ጋር እንዲግንኙነት አድርገው የሚቆጥሩ ሰዎች ሊኖሩ ይችላሉና ግን አብዛኛው እንደውም ጊዜ እኔ እዚህ ማህበራዊ ኢሹ ላይና በጣም በቃ የተከፋፈለ ብዙ ብዙ ቦታ ብዙ ግሩፕ ብዙ ጓደኞች አሉኝ በተለያየ መልኩ በተለያየ ስራ ዘርፍ የተሰማሩ ስለዚህ ሁሉንም የማገኝበት እድል አለ ግን ሁሉንም ደግሞ እንዳላገኝ የማያደርገኝ አሁን ያልካቸው የቁብ የምናምን የምናምን የሚባሉ ነገሮች ስላሉ አነሰን በዛ ከሁሉም ወጪ ማልሆንበት እድል የሚፈጥር ነው ይሄ ማህበራዊ እንትንና ብዙ ነው ግንኙነቴና በመታሰበው ልክ አይደለም ሴንተር ነኝ ለማለት ነው። ቤቴ ግን ያልተዋጠልኝ ነገር አለ በተለይ እዚህ ከድሩ ጋር በተያያዘ ይቻላል ወይ ያለ ድር መንቀሳቀስ መኖር? እውነት ለምን ነገር አስቤበት አላውቅም ግን በቸኛ ሰው ነኝ መሰለኝ በተለያየ ሁኔታ ለምን እንደዛ እንደሆነ አላውቅም ፈልጌ ይመስለኛል ብዙ ከሰው ጋር ቶሎ በቀራረብም ግን ብዙ ጓደኛ የሌለኝ ሰው ብቻዬን ስሆን ብዙ ማሰብ የምወድ ሰው ነኝ ግን እግዚአብሔርን ስለማምን ይሁን ምናልባት በቅርብ ቶሎ ችግር ውስጥ ችግር አይደርስብኝም እና ድር ምን ያደርግኛል ብዬ ሊሆን ይችላል መቀርባቸው ሰዎች ሀዘን ሲገጥማቸው ግን አስተዛዝኝ ሄጄ አቃለሁ ልቅሶ ደርሼ ምግባብ ልቼ ምናምን አቃለሁ ግን ብዙ አሳስቦኛ አቅም የድርና የምናምን ጉዳይ እናቴ ሞታ በቀጥታ ከቀብር በኋላ መጥቼ ቤቴን ቆልፌን ቁጭ አልኩት እና ብዙ ሰውም አላወቀም ሚዲያ ላይ ወጥቼ እስከምናገር ድረስ መጣው በሩን ዘጋው ተቀመጥኩ ብዙ ቀን ቆየው እሷ ከሞተች በኋላ እንደዛ ነው ያሳደፍኩት የለቅሶን ጊዜና ወይኔ ድር በኖር ይኖር ምናምን ብዬ ብዙ ትዝ አላለኝም ባህሪ ሆኖ መሰለኝ። በነገራችን ላይ አሁን እሷ ኮሱንም በዛው ለናገር ለቅሶ አልደረስክም ይያለችኝ ነው ላለማስቸገር ይመስለኛል አሁን እንዳለችው ከተመለሰችው አላ ሳይሆን ወይ እንግዲህ ብቻኛ ነህ ማለት ካለባት ትበል እንጂ ወደዚያ ስትሄድ ነው ለኔ ነገርሽኝ አይደል እንድከተልሽ ስላልፈቀርሽልኝ ነው አይደል አዎ ለክሶ ስትሄጂ ነው ነገርሽኝ አዎ በጣም ደንግጬ ነበር ደንግጣ ስትሄድ አጋጣሚ እኔ ደወልኩ በጣም በተረበሸ ሁኔታ ውስጥ ነበረች እኔ ብቻ ነበርኩ ማቀው ለሌሎቹም እንዳልነግራቸው ለባልደረቦቿ ነገረችኝና ለከተላት ሳስብ እንዳልፈቀድሽልኝም እንጂ ቀድሜ የሰማሁት እንዴ አልነበረም የታንክዜ በሀገሪቱ ላይ ፖለቲካው ጫና ከፍተኛ ነበርና ተለያዩ ቀውሶች ነበሩ በተለያዩ ሀገሮች ላይ ካጫሉ ፍረጃ ምናምን ነበርና ዘመዶቿም ምናልባት እንዳይመቱኝ አፈልጋ ነው መሰለኝ እንደሱ አይነት ነገር ከለከለችኝ ይሄን ወይሱ ነው ግን አንድ ያው በተለያየ መልኩ ወደ በኋላም ልናነሳው እንችላለን የዚያን ጊዜ አስፈሪ ጊዜ ነበር ይመስለኛል በጣም ስሜት የነገሰበት ሰዓት ላይ ነውና አምነህ ውነቷን ነው አንዳንድ ጊዜ በመልህ በተለያየ ቦታዎች ላይ ስትሄድ እሷ ለምሳሌ በሌላ በኩል የሚገጥማት ጦስ እኔ በሚሄድበት ላይገጥም ይችላል ሰዎች በየራሳቸው ነው የሚፈርጁና እንደሱ አይነት ነገሮችንም ከመስጋት ምናምን ቀደም ሲል ያልኩበት አባባል ልክ ባይሆንም እንደዚህ አይነት ነገር አለ ሷም ደንግጣለች እና እንደሱ እንዳልከተላት የሚል ነውና አይ እንደዛ ሳይሆን ምን ነበር መሰለ አይ ቲንክ እዚህ ላይ ጽፈው ነው መሰለኝ አጫሉ እንደሞተ እንደተገደለ ከጥቂት ቀናት በኋላ ነውላ በአገሪቱ ውስጥ የነበረው ነገር ይታወቃል ከፍተኛ የፖለቲካ ሁኔታ ነበርና እኔ ምኖረው በቤተሰቦቼ ተወልጄ የሚያደርኩት አርሲ ነውና
በተለያየ ሚዲያ ላይ ጥሪዎች ተደርገው ነበር መንገዶች እንዲዘጉ የዛን ቀን ማለት ነው። እኔ ቀዳሜ ቀን ነበርናት የቀብር ስነ ስርዓቷና ያ ጥሪ ተደርጎ ነበር። እኔ አማራጭ ስለሌለኝ ነው ምንም አማራጭ የለኝም። ሌሎች ሰዎች ግን እንደዚህ አይነት እንትሮች በሚዲያ በተነገሩበት ሁኔታ መንገድ ይዘጋል በዚህ እንዳታልፉ በተባለበትና በሚዲያዎች በነበረበት ጊዜ ላይ እሱ ለኔ ቀብር እኔ ለማስተዛዘን ብሎ ዋጋ መክፈል የለበትም እንጂ በዛ ካቢ ላይ ይፈረጃል በዛ ካቢ ላይ ይጣላል የሚለው እኔ አላቅም እስከዛሬ እንደምትጠና ማለቅም እጣላለሁ ይያልኩ ሳይሆን ይመስለኛል ምለ ከገጠመኝ ተነስቼ ነው በኋላ ላይ ስለምናወራና አንድ እዛው አካባቢ ያው እዛው መስመር ላይ የሆነ ቦታ ላይ እንደዚህ ጧት ነውና ወደዋ ሳይርኩኝ ከዛ መኪና ቆምና መዝሙር ፈለግን መዝሙር ቤት ነው መዝሙር መስማበት የለም በጧት ዘፈን ላለመስማት ልጁ እኮ የሆነ ምን ገና አንድ ፍሬ ነው የሆነ 16 አመት ምናምን ቢገመት እንዴ ልክ ገና ይሄን ገልብጥልኝ ስለው የሌላው አልበቃ ብሎ እዚህ ደግሞ መጣ ምናምን ብሎ ወደ ሌላ ነገር ሊዞር አይነት ነገር سنመለከተው ሳናስቀዳ ሄድንና እንደሱ አይነት አጋጣሚዎች ሁሌም ባይሆን ሁሉም ጋር ባይሆን በተለይ በዛ ሰዓት ላይ ሊገጥም እንደሚችል ጥርጥር የለውምና ይሄ ማለት ግን እዛ ቦታ ላይ ብቻ አይደለም። እኔ ለምሳሌ በተመሳሳይ ቦታ ላይ የተለያዩ እንትኖችን አስተናግጄ አቃለሁ። ማለት አድናቆቱን ለመግለጽ መግለጫ ቃል እስኪያጣ ድረስ የተቸገረ ሰው ለምሳሌ በባጃጅ ውስጥ ሄደን ድምጼን ሲሰማ ነው ከሆነች አንድ የአሚኮ ባልደረባይ ጋር አብረን ይሄድን ናስ እናወራ ነው እና ቀጥ አርጓት ባጃጇን አቁሞ እንዲህ ጭንቅላቱን እየመታ ከዛ ምን ሆንክ ምናምን ስንለው በቀጽ ስልክ ደውሎ ኑ ስሜነህ ባይፈርስ እንትን ውስጥ ነው ኑ ላሳያችሁ ምናምን ብሎ ጠርቶ ይሄን ባህር ዳር ከተማ ይገጥሞኛል አላል ባህር ዳር ከተማ ደግሞ ያረፍኩበት ሆቴል ሰምተው መጥተው እንገላለን ያሉኝም ሰዎች አሉ። ገብቷል ይሄንን ለማለት ፈልጌ ነው። ይሄ ማለት እዚያ ቦታ ጥላቻ አለ እዚህ ቦታ የለም ከማለት ባሻገር እንደ ወቅቱ እንደ ኮንቴክስቱ የሰዎች ስሜት በጣም የሚግልበት ሰዓት ላይ የሚወስዱ ብርምጃ ከብዙዋኑ አንድ አይጠፋም። ገባ እሱን በማሰብም ሊሆን ይችላል ኢንዌይ እሱ ለማለት ነው። ከዚያ ውጪ ግን ሳልዘነጋው ከማህበር ጋር ከቁብ ከድር ጋር በተያዛውን ቤት ያለችው ነገር እኛም በኢየሱስ ክርስቶስም ጽዋ እንደምንጠጣ መታሰብ አለበት የኢየሱስ ወዳጅ ስለሆንኩ ነው እኔ ምናምን ማህበር የሌለኝ የምትለው ነገር በጣም አልተዋጠልኝ ወይስ ተካከለ እንደዛ ቢያለው እንዴት ያለ ነገር ነው እንደልክ ነው ተርጉሞ እኔ አልኩት ማለት እምነት የግል ነው አይደል ሰዎች ተለያየ ነገር ሊያምኑ ይችላሉ በግሌ በቃ ችግር በቅርቡ አይደርስብኝም ብዬ ካመንኩ መፍትሄ መሰለኝ ይሄን እግዚአብሔር ላይ መተማመን ካለኝ አይደል ግን ያኛውን ነገር አላጣጥልም ወይም መጥፎ ነው አይደለም እንደውም ቢሳካልኝ ጥሩ ነው ቢሆንልኝ ለስሜነህ ብዙ ግሩፕ ኖሮኝ አልችልም እንጂ ማኔጅ ማድረግ ብችል ጥሩ ነው መጥፎ አይደለም አይጎዳኝ ስላልቻልኩ ነው። አሁን የምናልፈው እንግዲህ በቀጥታ ከዚህ ከስራቹ ጋር በተገናኘ በርካታ ሰዎች ጋር የምገናኘት እድሉም አለ ያው የሚዲያ ሰዎችም ስለሆናችሁ እንደው በፕሮግራሞቻችሁ ላይ ቀርበው አየር ላይ ቆአለ በኋላ ፕሮግራሙ እንደው ምን ነው ይሄንን እንግዳ አድርጌ ባላቀረብኩት ብላችሁ መትቆጩበት እስካሁን ከሄዱት ፕሮግራሞች ውስጥ ቤቲ ያንቺ ያው ኤልቲቪ ያለሽ ነው የሚሆነው ስሜነህ ዋልታ ላይ እንደዚህ አይነት ገጠመኞች አሉ ወይ ከዚሁ ጋር አያይዛችሁ ደግሞ እስካሁን ድረስ በፍለጋ እሱን እንግዳ ወይ መስዋን እንግዳ ለማድረግ በመቋጠር ላይ የምትገኙ ሰው ማን ነው የሚለው ነገር እስኪ ደግሞ አንሱልኝ። እኔ ሲጀመር ለህዝቡ ስሜቱን ቀደም ሲል የተነጋገር ነው ሁልጊዜ እኔ ሐሳቤን ሳነሳ ወይም ደግሞ ማነሳቸው ነጥቦች አጠቃላይ ለማህበረሰብ ያላቸውን ፋይዳ እንደ መንግስትም እንደ ሀገርም እንደ ዜጋም በሐላፊነት ውስጥ ሆነ ነገሮችን የምትነክስበት ነው። ስለዚህ ሀገርን የመውደድም መገለጫ ነው እና በእንደዚህ አይነት ሁኔታ ውስጥ
በነገራችን ላይ ከመምጣታቸው ጀምሮ ብዙ ትርጉም አለው እንግዶችና መተው አንድ ነገር አዋጥተው ሲሄዱ በተሳሳተ መንገድ ውስጥም ቢሆን በዋናነት እኔ በዚህ አይነት ንግግር ውስጥ ሙግት ውስጥ ነጥብ ማስጣል ነጥብ መጣል ምናም ብቻ አይደለም እግረ መንገድህን ምንም ይሁን ምን የሚጣልና የሚያስቆጨኝ ፕሮግራም የለም ምክንያቱም ሰዎች ከማይፈልጉት ሐሳብ ጋር እንኳን የመኖርን ዴሞክራሲያዊ ሴት የመለማመድ ባህላቸውን ማዳበር የሚችሉት በእንደዚህ አይነት መንገድ ነው ስለዚህ በተናገሩ ቁጥር እየለመዱ ይመጣሉ ዴሞክራሲ ደግሞ ማለት ትልቁ ጉዳይ ከማትፈልገው ሐሳብም ጭምር ጋር የመኖር ባህል ነው አሁን እኛ ሀገር ትልቁም አስቸጋሪው ነገርና ብዙ ጣውረድ ውስጥ እየከተቱን ከሚገኙት ነገሮች አንዱ ሁሉም እንደየስሜቱ የመሆን ጉዳይ ነውና በአሉታዊ መንገድ ይሁን በአወንታዊ መንገድ የሚገለጹ ሐሳቦች እንደ ሀገር አስተዋጽኦአቸው አሁን ላይታይ ይችላል እንጂ በረዘመ የጊዜ ሂደት ውስጥ እንደሱ አይነት ሴት እየተገነባ ስለሚሄድ ብዙ እንትን አይለኝምና ባላቀረብኩት ብዬ ያላስብም ከዚያ ውጪ ፈልገው በመቋተ ላይ የምትገኙ የሚለውን ፈልጌ አጥቻለሁ ዶክተር አብይን ወይም እንዳጣውቁ ወስደዋለሁ ምክንያቱም ያጣውበት ምክንያት ሆን ተብሎ ሊሆን እንደሚችል በሚያስገምት ወይም በኔ መረዳት ውስጥ ምክንያቱም የተለያዩ ፕሮሲጀራል ሊሆኑ ትክክለኛ እንትኖችን ተከትያለሁ በመነጋገርበት ጉዳይም ላይ ከዚህ በፊት ይመስለኛል በእኔ ያለቆሽ በኩል ነጥቦች ለይተን እንደዚህ የደረሰበት ሁኔታ አለና አጃቢዎቻቸው ብዙ ናቸው ወይም ደግሞ በመከልከል ብቻ የሆነ ነገር ለማትረፍ ይሄ ምንድነው እንደዚህ የከበቧቸው አደርባዮች ማአት ናቸው እዛ ባለቤት ነኝ ባይ በነገራችን ላይ እቺኛውም ንግግሬ እንዳትቆረጥብኝ ፈልጋለሁና በእንደዚህ አይነት ሰዎች ሁኔታ አጥቻቸዋለሁ ግን እየኳንተ እንኳ አይደለም ትቻለሁ ደጋግሜ እንደተናገርኩት መታቀው ይመስለኛል መቆርጥበት በጣም ይጸጽተኝ በመንቀን ነው እኔ ያን ቀለም ጠይቅ ያረኩት ምለው የሰራዊት ፍቅሬን ቀለም ጠይቅ ነው በጭራሽ ማድረግ አልነበረብኝ አይ ቲንክ ከ የሆነ ነገር አስተውሽ ነው ማነስ ሊሆን ይችላል ከነበርኩ በአጋጣሚ ደወለልኝ እሱ ነበር ይደውልልኝ የነበረው እና ምናልባት በሳቱ ቃለ ምልልሱን ፈልጎ ሊሆን እንደሚችል ገምቻለሁና ግን ከዛ በኋላ ላለማስተላለፍ አልችልም ከኔ ቁጥጥር ይወጣል ባለቤትነቱ ፕሮግራሙና ዘላለምን የሚጸጽተኝ ነው መስለኝ እሱን ፕሮግራም ማስተላለፍና ምናልባት እሱን ከህዝቡ ጋር የሆነ ነገር በሚዲያ ለመክፈትም እንኳን ቢሆን ኖሮ እኔን ያስከፈለኝ ዋጋ አግባብ አልነበረም ብዬ ስለማሰብ በጣም ይጸጽተኛል። አልፏል በርግጣል ያው ስሜቴን ስለጠየቀኝ ነው ግን ብዙ ማብራራት አልፈልግም ወይም አስፈልገው እኔ እንደ የሚቆጭሻለሁ ስላልከኝ በጣም ይቆጭ ያንገበግበኛል ከመቆጨትም አልፌ ያቃጥለኛል። መመለስ አልችልም ተመረይበት ግን አልፍ ያለው ሁለተኛው ጥያቄ አይ ቲንክ መትኳትኝበት ያልከው ኦፍ ኮርስ መፈልጋቸው ብዙ እንግዶች አሉኝ በጣም አንገብጋቢ አይዳይ ሆኖ ይችላል ቀድም እንዳልኩት ስሜነህ ጋ ምግተለተሉ ባለስልጣኖች የመንግስት ተቋም መሪዎች ሲግተለተሉ ነው የሚሉት ሳምንት ከሳምንት ያየው ግርም ነው የሚለኝ እኛ ጋር በነበርንበት ጊዜ በምንም አይነት አይደፉም ነበር ወደኛ አይመጡም በቃ ሻይዱም በደብዳቤ ላይ ይጠይቃሉ እንደማመጣቸዋለን ምናምን በምንም አይነትና እንዳልከው ደጋግሜ እንዳልኩት እሱም እንደሚፈልገው ጠቅላይ ሚኒስትሩን ለማነጋገር ፈልጋለሁ መቼ ይሳካ አላቅም ግን በርግጥ አሁን ከሚዲያው ዓለም እንትን እያልኩም ነው ብዙ አክቲቭ አይደለሁም እኔ ግን በህይወቴ ዘመን ውስጥ ላነጋግራቸው የምፈልጋቸው እሳቸው አሉ ሳላነጋግራቸው እንዲሁ በቴክስትም በሰውም በአማላጅም ልኬባቸው ማቀው አቶ ለማ መገርሰን ነበረ እሱ ማለት ሳካልኝም ወደ ሚዲያ የሚመጡ ሰው አይደሉም እሳቸው እንደምታውቀው
በጣም ጠፍቷል ከእንኳን ከሚዲያ ከነበረባቸው ቦታም የሚታዩ ሰው አይደሉምና እነዚህ ሰዎች በጣም ደኔ አንገብጋቢ ናቸው በጣም ፈልጋቸዋለሁ አብራቸው ተቀምጬ መጠየቅም ፈልገውም አትጭቅ ያለ ጥያቄ አለኝ ያው እሱ ጋር የሚግተለተሉት ሰዎች ደግሞ ስሜነህ የብዙ ጊዜዋ ጥያቄ ስለሆነ ዝም ብሎ ለማንሳት ያል የሚመስለኝ የመጀመሪያው ነገር ብዙ ጊዜ ሰዎች አሁን የሚመስላቸው የሆነው ጋር አመራሮቹ ሲሄዱ የሆነው ጋር ሳይሄዱ የሚቀርቡበት የራሳቸው የፍረጃ መስፈርት አላቸው ብዬ እኔ አላምንም ግን አንድ የሚያሳምነኝ ነገር አለ ምን አለ መሰለ ለምሳሌ ዋልታ በራሱ ዋልታ የማን ነው የሚለው ጥያቄ ሰዎችን ሊያመጣቸው ይችላል የማን ስለሆነ ብቻ አይደለም የሚመጡት አንዳንድ ጊዜ ከኤዲቶሪያል ፖሊሲ አግባብ ውጪም ያው ቦርዱ ምናምኑ ምዛው አከባቢ አይደል ያለው ከዚያ በኋላ በኔ ፍላጎት እንኳን የተቀረጸ ቢሆን አለቆችን ጫን ብለ ማስቆረጥ የፈለገውንም እኮ መቁረጥ የሚቻለው እንደኔ አይነት ተቋም ላይ ሲኮን እንጂ ከፓርቲና ከመንግስት ውጪ የሆነ ሚዲያ ላይ አንድ የተንፍሶ ከሄደ በኋላ የነቤቲ ፍላጎት ልጅ ወይም የዛ ተቋም ፍላጎት ሊሆን ስለሚችል እሱን ከመደምደም ባሻገር የሚመስለኝን አንድ ሁለተኛ በሌላ መልኩ ደግሞ ብዙ እንትኖች አሉኮ ክሬዲቶች አይደለ ለምሳሌ ያው የመንግስትም እንኳን ቢሆን ለምሳሌ የምትሰጣቸው አሁን የኔ አንድ በሳምንት የሚተላለፍ አንድ ፕሮግራም ነው አደለ ከዚያ በኋላ ደግሞ ብዙ የመንግስት ፍላጎቶችና ብዙ ሊታዩለት የሚገቡ ወይም ደግሞ እንዲታዩለት የሚፈልጋቸው የልማት የመልካም አስተዳደር የመሳሰሉት ስራዎች አሉ። ልማቱ ልማት ነው መልካም አስተዳደር ነው ሾው ነው ምናምን የሚለው የራሳቸው ጉዳይ ነው ማለት ነው። ግን እንደሚሉን እዚህ ጋር መልካም አስተዳደር አረጋግጫለሁ እዚህ ጋር ልማት አረጋግጫለሁ እዚህ ጋር ይሄን ገንብቻለሁ ምናምን የምትለውን ሪሶርስ አውጥተ በገዛ ወጪ በገዛ ገንዘብ ፊልድ ድረስ ልከ የ24 ሰዓት ሙሉ የቴሌቪዥን ስርጭት ሽፋን ዋልታ ይችላል እኮ አይደለ ለሱ ደግሞ በሱ ፍላጎት ልክ ደግሞ መገዛትም መተባበርም ያለባቸው ይመስለኛል። ለምሳሌ አሁን የነ ከቤቲ አቋያ ሷው ስላነሳቸው የቻሉትን ያህል ብዙ ጊዜ የዜና ሽፋናቸው ከነዚያ ኦር ከዜና ምንጮች ካልሆነ በስተቀር በዋልታ ልክ ሪሶርስ እና መኪና አሰማርተው ከጋምቤላ እስከ ሶማሌ ከድሬዳዋ እስከ ጎንደር ምናምን እንደሱ አይነት የዜና ሽፋን ሊሰጡ የፕሮግራም ሽፋን የዶክመንተሪ ሽፋን ሊሰጡ የሚችሉበት ድልም ተቋማዊም የሰው ሀብቱ ምናምኑም ያለ አይመስለኝም እና ለእንደዚህ አይነቱም ግብረ መልስ ሊሆን ይችላል። ከዚያ ባሻገር ደግሞ ያየውትም ነገር አለ አንዳንድ ጊዜ እንደውም አንድ ሰው ምንድነው ያለኝ አረ እንደዚህ ቀደምከንኩ አሉኝ ብዬ ግለሰቡን ባልናገርም ባህር ዳር ላይ ነውና እዚያው ቁጭ ብለው እነሱ ከስራቸው አንድ ከባድ ሰው ተለፍኩባቸውና እዚያው ሄጄ ኢንተርቪው አረኩትና አየር ላይ ሲውል የነሱ ኤዲቶሪያል ይገመግማል መሰለኝ እንዴት እዚህ ቁጭ ብላችሁ ይሄን ማሰባቃታችሁ ምናምን አይነት ነገርና ከዚያ ያ ሰው ለኔ ግብረ መልሱን ሲነግረኝ ከተላለፈ በኋላ እነሱም እኮ እንደዚህ ያስበው እንደዚህ ያሉኝ እንዴት ቀደምከን የሚል ጥያቄ አነሱልኝ ብዬ ነገርኩት። እኔ ቦታዬን አላወቁትም እንጂ እነሱማ ማት ጊዜ አርገውኝ ነበር የመታየት ድሉም የገጠመው እዚህ እኔ ፕሮግራም ላይ ሲቀርብ ነው። አንዳንዶቹ ራሳቸውን መለካት የሚፈልጉም አሉ በነገራችን ላይ ብዙም ቻሌንጅ መደረግን በጣም የሚፈልጉ ሰዎችም እንዳሉ መዘንጋት የለበትም። የራሳቸውን ክሎትና ምናምን መለካትም እንደገናም ደግሞ በጣም በራሳቸው ኮንፊደንስ ያለ ሰርቻለሁ ብለው የሚያስቡ ሰዎችም አሉና እንደዚህ እሱንም ለማብራራት ስለሚያስቡ በሱ መልክ እኔም ጋር ሊመጡ ይችላሉ። ከዚያ ባሻገር ብዙ ጊዜ ደግሞ የኛ አለቆች ወይም የዋልታ አለቆች ደግሞ ሊሆኑ የሚችሉት እዚያው አካባቢ ነው ሰንሰለቱ ረጅም ነው ገባ ስለዚህ በፈለገ መንገድ እንትን ትላለ በፈለገ ታገኛለ። ከዚያ ውጪ ግን ይሄ ማለት እኔ ምንም ድርሻ የለኝም ማለት አይመስለኝም። በሁለት መንገድ ደግሞ እኔ ድርሻ ሊገለጽ ይችላል። አንደኛ የሚመጡት ሰዎች በደንብ
ክብራቸውን ጠብቂ ምናምን ካልኩ በኋላ መች እንደሚተላለፍ ምን እስከ መጨረሻው ይሄ ምትይዝበት መንገድ አለ አይደል? እዛ ጋር እንደዚህ ብንልም በጥሩ እንትን ነው ምን ሊያየው እንግዲህ ይሄ ማለት 100% ላይሆን ይችላል። ከዚያ ደግሞ ሌላው ማማራር የነሱ ጓደኛ ስለሆነ የኔ ጋር መምጣታቸው ተነጋግረን አንዳንዴ ደግሞ እንትን ምን አለ አይደል ኤዲቲንግም ደስ አይነት ነገር ስላለ እሱን አንድ ይወስዳሉ። ሌላው ግን ትልቁ ድርሻዬ እኔ ባብዮታይ ዲሞክራሲ ውስጥ ነው ያደኩት። ብዙ ጊዜ ነው ያሳለፍኩት። አለቆቼ እነ በረከት ስሙን ነበሩ፣ አለቆቼ እነ ጌታቸው ረዳ ነበሩ፣ አለቆቼ እነ ዛዲ ጋብራ ነበሩ፣ አለቆቼ እነ ሽመልስ ከማል ነበሩ። እነዚህ ደግሞ አደገኛ ኮሚኒኬተሮች ናቸው፣ ፈላስፎች ናቸው፣ ጠበብቶች ናቸው። የነሱ እውቀት ዛሬ በእኔ ውስጥ አለ። ሰዎችን እንዴት አድርጌ ማሳመን አባብዬ ወደምፈልገው ጉዳይ ማምጣት እንደምችል ከነዚህ ሰዎች ብዙ እውቀት ወስጃለሁ እና ትልቁን ድርሻ ሰዎችን የማሳመን ይሄን የኮሚኒኬሽን ጥበብን ከነሱ ስለወሰድኩኝ የነሱ አሻራ ላይ አድሮ እንግዲህ እነዚህ አካላት ላይ ተገልጦ ሊሆን ይችላል አይደል? ያኔ በነበረው ሰዓት ላይ እኮ በረከት ተናግሮ ማያጨበጭብ ወይ እንዲ ሳይል የሚሄድ እነ ሽመልስ ተናግረው ሳይደመጡ ሳይሰሙ ያሉበት ጊዜ አልነበረምና ከነሱ ጋር በራሱ ከነ ጌታቸው ረዳ ጋር በራሱ መዋል መቆየት የሚፈጥረው ትልቅ አቅምና ክሎት ስለነበር የእሱም ውጤት ይመስለኛል ሰዎች እንደዚህ ተቀብለውኝ እንዲመጡ ያደረጋቸው። ከዚያ ውጭ ግን እዚሁ ላይ ለቤቲ እንትን ምለው ከሰራዊት ጋር የተያዘው ላይ ምንድን ነው ያንን ሳቅ እኔ በጣም ማወቅ ፈልጋለሁ። የተቆረጠ ነገር አለ ምንድን እንደዛ ንብላ ስቃ በጣም ብዙ ሰው ነው የተጨነቀው ማለት ኢቨን እኔም እስከዛሬ አውርተንም አልነገረችኝም እና ከፊቱ ያ እንደዛ ሁለታችሁን የሚያደርጋችሁ ሳቅ እኔ ግራ ስለገባኝ እንደው እግረ መንገድ ለምን እዚህ አትቀመጥም? አይ የምር ብዙ ሰዎችም ይመስለኛል ስለሚፈልጉት እንደው ብትነግሪኝ። እሺ ምንድን ነው ሼክ መሐመድ አላሙዲንን አንስቼ በመታሰራችሁ ቅርበታችሁ ይታወቃል እና እሳቸው በመታሰራቸው ምን አክል ተጎዳችሁ የሚለው እና ጥያቄው ከዛ የእሱ የፊት ሁኔታ ያው የአርቲስት ስለሆነ ይሆናል እና የእሱ የአይኑ ሁኔታ የፊቱ ሁኔታ ፊት ለፊቱ ስለተቀመጥኩ ጉዳቱን አየሁት ልበል ወይም አለመጎዳቱንም አየሁ ልበል እርግጠኛ አይደለሁም። ብቻ በሰዓቱ ፊቱ ላይ ያየሁት ነገር እና ሳቁ በጣም ገፍቶ መጥቶበት ስለነበረ እሱም እኔም አልቻልኩም። ሌላ ምንም ምክንያት የለውም። እሱ ነው ያሳቀኝ። ተናግሬ ነው ተመልሶልኛል። እንግዲህ መግቢያችን ላይም ለማንሳት ሞክረናል እና ከዚህ ከስራችሁ ጋር በተያያዘ የመጣ መውደድም ጥላቻም አብሯል እና እንደው እንደ አንድ ተመልካች የቀድሞ የቤቲን ኤልቲቪ ሾው ስትመለከት ስሜነህ እንደው ምን ይሰማል? እንዴት ነው የሚገለጸው? በተመሳሳይ ቤቲም ነጻ ሀሳብን ስትመለከች ከቅርበቱም ከጓደኝነቱም በዘለለ እንደ አንድ ተመልካች እንዴት ነው መታየው የሚለውን ነገር እስኪ ደግሞ እሱን አንሳ። እኔ የራሴን ፕሮግራም ኤዲት ለማድረግ ስለምቀመጥ ሁለቴ ሶስቴ ከዛ መጨረሻው ላይ ለግምገማ ከፕሮግራሙ ኃላፊ ጋም ስለምቀመጥ እስክጠግብ ስለማየው ደግሜ አላየውም። ግን የእሱን ፕሮግራም በእኔ የእኔ ፕሮግራም ከሚተላለፍበት ሰዓት ላይ ነው የሚተላለፈው የእሱን ፕሮግራም እና ከ30 ደቂቃ በኋላ የኔ 2:30 አየር ላይ ይውላል። የእሱ 3:00 ይጀምራል እና ሁሉንም ባይሆንም አይቻለሁ፣ ፕሮግራሞቹን አይቻቸዋለሁ። አያለው የተለያየ ውዝግብ ብዙ የሚነሳበት አይመስለኝም። እሱ ላይ ያናክል መልከ ጥፉ ነው ተብሎም ብዙ ሲተች አላየውም እስከዛሬ። ብዙ አያምርም፣ ምን ብዙ ቆንጆ እኮ አይደለም ቴ ሲባል ሰምቼ አላውቅም። እና የተለያየ ነገሮች ያሳልፋል። የኔ ፕሮግራም ከሮብ ማታ ጀምሮ እስከ አርብ ጠዋት ድረስ ከፍተኛ የሆነ ውዝግብ ያስተናግዳል። ለዛም ነው ይህ መጽሐፍ እና መጽሐፍም የተነሳውበት ዋናው ጉዳይም የውዝግብ ምንጭ ስለነበረ ነው ፕሮግራሙ።
ሰው የተለያየ አስተያየቱን እንዲሰጥ መፈቀድ አለበት። ምክንያቱም እኔ ነኝ ወደ ቤታቸው ሄድኩባቸው በቴሌቪዥን መስኮታቸው ፕሮግራም አለኝ እዩኝ እና ከሊንክ ላይ ነው በጣም ታዋቂ በኢትዮጵያ ፖለቲካ ውስጥ ትልቅ አሻራ ያስቀመጡ ሰዎችን ወይ መንቀስቀስ የፈጠሩ ሰዎችን ይዤ ቤታቸው የገባውባቸው እኔ ነኝ። ስለዚህ አስተያየት ለመስጠት ፍቃድ አላቸው፣ ሙሉ መብት አላቸው፣ ፍቃድ አላቸው። በዛ እንትን ብዙ ያናክል የሚሰማኝ ምናምን አይደለም። እኔ ነኝ የሄድኩባቸው እንዳልኩ ባልሄድባቸው በዛ ድረስ ላይ ቆጥ ይችላሉ። በቴሌቪዥን ባልመጣባቸው በዛ ደረጃ አስተያየት ላይ ሰጡ ይችላል። ሁሉም አስተያየት ትቀበያለሽ? አልቀበልም፣ አልሰማም፣ አልቀበልም። ግን ገንቢውን ብቻ ነው ደግሞ በጣም እኔን የሚያደንቅና የሚያንቆርጳጵሰውን ብቻ ነው ደግሞ የምቀበለው ልልህም አልችልም። ለምሳሌ እኔ አሁን በእኔ ላይ የሚቀለዱ ቀልዶች በጣም ወዳቸው ነበር። በጣም ካዝናናሽ ከማትረፉ ማአት እኮ ነው በእውነት ማአት። በቃ በጣም አሸን እኮ ነው በእኔ ላይ ከሮም ማታ ጀምሮ የሚቀርቡ ቀልዶች፣ ትችቶች በቃ ፍንድት የሚያርጉኝ የሚያዝናኑኝ ለእኔ ደስታ የሳቅ ምንጭ የሚሆኑልኝ በማህበራዊ ድረገጽ ላይ የሚተላለፉት ግን አግባብ ያለው ነው። ደግሞ በዚህ መንገድ ትችቶችን አልቀበልም፣ ይሄ ከኔ ቁጥጥር ውጭ የሆነ ነው እና ብዬ ደግሞ ሀሳብ የሰጠሁባቸውም አሉ እና የእሱን ፕሮግራም አይቻለሁ። ያልወደድኳቸው ፕሮግራሞች አሉ፣ ወደ በኋላ ላይ ምናልባት ትናገር ይሆናል። ደስ ያላሉኝ ለእኔ በዚህ መንገድ ባይሆን እዚሁ ላይ እናንሳችሁና ብንደፈውና ብታነሳ ይሻላል። አጠቃልላለሁ። ያልወደድኳቸው ግን እኔ ደስ ያላሉኝ ፕሮግራሞች ግን አሉ። አሁን እሷ የገለጸቻቸው ነገሮች አሉ። ሰዎች ሲናደዱ በተለያየ መልኩ ስሜታቸውን ሊገልጹ ይችላሉ። ለምሳሌ አሁን እሷ እንዳለችው ከዚህ ከአካላዊ ጉዳይ ጋር ከፊዚካል የሆኑ ጉዳዮች ጋር በተያያዘ ብዙ ጊዜ እሷ ላይ የሚነሱባት ምናምን ነገሮች ሊኖሩ ይችላሉ። አንዳንዶቹ ራሷ አንስታ ነው ራሷ ስላነሳች የመጣባትን ራሷም መቀበል ያለባት ይመስለኛል። ማለት አሁን ከዚህ ከመልክ ከምናም ጋር የተያዘ ያነሳችው ነገር አለ። እኔ በራሴ ተማመናለሁ፣ ግን አደባባይ ወጥቼ ቆንጆ ነኝ ብዬ አልተናገርኩም። ስለዚህ እሷ ምናልባት እሱን ከመናገሯ ጋር ተያይዞ የመጣ ሊሆን ይችላል፣ ወይም ከፕሮግራሞቿ ጋር ተያይዞ ነው እንዲህ አይነት ውግዘት። እሱን መመርመር ይጠበቅባታል። ግን ደግሞ ሊገርምም አይገባም። ለምን መሰለ አሁን አይደለም፣ በጣም ይቅርታ አድርገኝ ስላቋረጥኩ። እኔ እኮ ለዛ መልስ የሰጠሁት የራሴን የውበቴ የራሴ ውበት አድናቂ እንደሆንኩ እና ይሄ በዓለም አቀፍ ውበቶች አሉ አይደለ? ልክ ነሽ እኮ አንቺ። እኔ ልል የፈለግኩትን ልጨርስና ገባኝ። አንተ እኮ ስላሳትከው ነው እኔ የተናገርኩበት ምክንያት። እኔ ሁል ጊዜ ሮብ ማታ ላይ የምተቸው ፕሮግራሙ ማአት ጸጾች አሉበት፣ በጣም ብዙ ጸጾች አሉበት። ግን እሱን ሳይሆን በጣም እቺ አስቀያሚ እኮ ብዙ እኮ አታምርም የሚል ትችት እኔ አልቀበልም። ይሄ እንደ ትችት ከሆነ ደግሞ እኔ ራሴን በእናንተ በምትሉ መንገድ አላይም ራሴን የማየው። ዓለም ስለ ውበት ምንድን ነው ያለው መረዳት በዓለም በአፍሪካ ደረጃ ያው መቀመጫ ጡት ምናምን እንደሚወደድ ግልጽ ነው። ምናልባት እሱን እንግዲህ በዛ መንገድ ተለክቼ ከሆነ ዓለም የሚባለው ግን ዓለም የሚባለው ግን በተለይ ዌስተርኑ የሚቀበለው የውበት ጉዳዮች ላይ ብዙ ባንነጋገር ጥሩ ነው። ማዳቃ የሚሰራችሁ የዓለምን የቁንጅና እንትን። ስለዚህ ይሄ አግባብ የሆነ ትችላል። በነገራችን ላይ አስቀያሚም ብሆን ምንም ማንም ሰው አይመለከተውም፣ እኔም ራሴ አልችልም ምንም ነገር ማድረግ። እኔ የተናገርኩት ትችቱ ከዚህ መንገድ ሊሆን አይገባም የሚል ነው እንጂ እኔ ራሴ በተናገርኩት አይደለም። እሱን ልልፈልጌ ነው። ኤኒዌይ ልትሆና እሱን ቀደም ሲል አንስተ ነው ነበር፣ በሌላ መንገድ ልግለጸው። ይኸውልህ አሁን ምን መሰለ፣ አሁን እኔና ቤቲ ጋዜጠኛ ነኝ ጋዜጠኛ ነን እና እንደ ጋዜጠኛ ምንም ይሁን ምን ኬትም ይምጣ ኬት፣ ዞሮ ዞሮ በሙያችን ዋናው ነገር ሀገርን ማገልገል ነው። ስለዚህ የእኛ ማረጋገጫው ሀገራችን ስትሳሳት
እያየን ዝም ከማለት ይልቅ ደፍረን መናገር በመቻላችን መገለጽ አለበት። ስትሳሳት እያየን ዝም በማለት ከመናገኘው ጊዜያዊ ሰላም ይልቅ ተናግረን የሚቀርብብንን ነቀፌታ ለመቀበል መዘጋጀት መቻል አለብን። ምክንያቱም ዘላቂ ሰላም ሊመጣ የሚችለው እኛ ስተቷን ነቅሰን ስናወጣ ነው። እሷን በተመሳሳይ ሐሳባችንን ሰምታ አድምጣ ደግሞ መልስ ስትሰጠን መሆን መቻል አለበት። እንደዚህ ድፍን አገሩ ስሜትና ቁጣ በነገሰ ሰዓት ላይ በነገራችን ላይ እንደኔና እንደሱ አይነት ሰው ተነስቶ ያንስተት ለመናገር በሚሞክርበት ጊዜ ቃላችን ኮሶ ነው። ሰው ቃላችን አይደለም እኮ አካላዊ ምናምን ውስጥም ድረስ ገብቶ የሆነን ጥፍጣፊ እንትኑን አንተ ላይ ለመጨረስ የሚሞክር አካል አለ። ይሄን አስጨርሰ ስሜቱን እየገራ ቀደም ሲል ያልኩት ዴሞክራሲያዊ ሴትን ከሚጠላው ሐሳብም ጋር ጭምር እየኖረው እንዲለማመደው ማድረግ የኛ ኃላፊነት ነው። ያም ተባለ ያ አንዳንዶቹ በነገራችን ላይ እኔ የምረዳበት መንገድ የኛም ጓደኞች ሊሆኑ ይችላሉ። እንደዚህ አሁን ምን ላይ የህዝቡ ነው ይሄ በተለይ በኮሜንት ደረጃ የምታየውን አስተያየት ይዘህ ለመወሰን በጣም ያስቸግራል። ምክንያቱም በተለያየ መልኩ የተለያየ ስሜት ያለው አለ። አሁን ዝም ብሎ አንዳንድ ነገሮችን መናገር መታበይ ሊሆን እንዳያደርግብን ስለምሰጋ እንጂ ነው ወይ የሰው ነው ወይ ያ ስሜት ራሱን የቻለ የተደራጀ ኃይል አለ። በእርግጠኝነት ከኔም ቤት ከቤቲም ቤት እንደዚህ አይነት አካላቶች አሉና እንደሱ አይነት ስሜቶችን እንትናል። ምን እንደውም አንዳንድ ጊዜ ለቤቲ ራሱ እሷ ማየት አትወድም ወይ ፌስቡክ የላትም ነበር ያኔ በሰዓቱ ይመስለኛል። አሁን ነው እንደውም መጠቀም የጀመረች እና አንዳንዶቹን እንደውም ሳይ መልስላታለሁ እና እንደውም ለእሷ ላይ የሚመጡ ኮሜንቶች ይመስሉኛል በቃ ቢያበረቷት እንጂ ምልህ በቃ እኮ ሰው በአንተ ሀሳብ ተጥሎ ውሏል። ግን አሁን ይሄን ማለት ደግሞ ይህንን የሚዘ ገደል ላለመግባት ዘመቻ እኮ የሚከፍቱባት ወይም ደግሞ ዘመቻ የሚመስል እንደውም እኔ አንዳንድ የምሰጠውን መልስ ነው ማልወደው። ምክንያቱም እዚሁ ወይ አጠገበ ቁጭ ያለው ሰው ነው የዛ ሀሳብ ምንጭ ይሆንና በጣም ያማስለዋል እንትኑ እና እንደሱ አይነት አጋጣሚዎች ይኖራሉ። እኔም ጋር በተመሳሳይ ያው ነው። በተለይ ያው እንዳልኩ ነው የቅድሙ ይሄ ከዘረኝነት ጋር የተያዘው በዚያ በዚህ የመፈረጁ ነገር አለና፣ ግን ከሁሉም በላይ ደስ የሚለኝ ያልፈረጀኝ ብሔር ወይም ያልፈረጀኝ የሆነ አካል ምናምን ስለሌለ እንግዲህ እኔ ሁሉንም መሆን ስለማልችል ትክክለኛው ቦታ ላይ ነኝ ያለሁት፣ ትክክለኛውን የጋዜጠኝነት ሚና ነው እየተጫወትኩ የምገኘው ብዬ ለማረጋገጥ ያስቻለኝ ነገር ቢኖር አሁን በተለያየ መልክ ተደራጅተናል የሚሉ በብሔርም ይሁን በምናምን በዜግነት የተሰለፉ የፖለቲካ ኃይሎችና ደጋፊዎቻቸው ሁላቸውም በየተራ የገሌ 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 አርገውኝ ያውቃሉ። ስለዚህ እኔ ደግሞ ሁሉንም መሆን አልችልም። ሊያረጉኝ የሚፈልጉ አካላት እንኳ ቢኖሩና እኔ ብስማማ የአንዳቸው እንጂ የብዙ ጌቶች ምንድን ነው የሚባለው ሎሌ መሆን አይቻልም ማለት። ስለዚህ በዚያ ደረጃ የሚፈርጁ አስተያየቶች ትክክለኛው ቦታ ላይ መሆኔን ያረጋግጣሉ። ከዚያ ውጪ የማረሳው ዝም ብሎ ደስ የሚለኝ ኮሜንት አይደለም የመጣልኝ አስተያየት እንትናን ምንድን ነው ዮሐንስ ከዮሐንስ ቦያለው ጋር ቃለ ምልልስ ሰርቼ ባህር ዳር ከተመለስኩ በኋላ አየር ላይ ሊውል እንደ ነገ ስፖቱ ይለቀቅ አይደለ? ከዛ እሱን ሰምተው ይመስለኛል ያን ጊዜ አየር ላይ ሲውል ባህር ዳር አካባቢ ላይ ከተማው ላይ እንትን የለም መብራት አልነበረም እና ከዛ አንድ የዚህ የእግር ኳስ ጨዋታ የሚያስተላልፍ ዲኤስቲቪ ቤት የለም። ዛሬ ቦያለውና ባይፈርስ ይገጥማሉ ከሶስት ሰዓት ጀምሮ እናስተላልፋለን የሚል እንትን ስክሪንሾት አድርገው ምናምን ልከውልኝ እንዲህ ነገር ተመችቶኛል። እሱን አስታውሳለሁ። ከዚያ ውጪ የቤቲን ፕሮግራሞች በተመለከተ እከታተላለሁ። አንዳንዶቹን አልከታተልም ብትልም እማትችላቸዋለሁ። ምክንያቱም ተመሳሳይ አይነት ሰዎች በሚሆኑበት ጊዜ ምን ነበር የኔ እጥረት፣ ምን ነበር የኔ ድክመት፣ ምንስ ነበር ያልጠየቅኩትና አንዳንዶቹ ደግሞ ተመሳሳዮቹ ጥያቄዎች ላይ እሷ የጠየቀችበትን አንግል እሱ የመለሰበትን አንግል ምናልባት ሶስተኛ ዙር ያን ሰውዬ ባገኘው ከዚያ ላይ ስለሆነ መማር የምችለው በሱ ምክንያት። በሁለተኝነት ደግሞ እንዳለችው ሰዓቶቹ እንትን ይላሉና ብዙ አንዳችሁ አትለውጡም ወይ ምናምን እያለ እንትን የሚላለ
አንዴ እንደውም በጣም አስቸጋሪ የነበረው ትዝ የሚለኝ እኔ ጋር ጆሮ ነው አንቺ ጋር ለደቱ ነው ይሁን እንደዚህ በቀለ ነው በቃ እንደዚህ አይነት ነገር እንዲገጥሞ በጣም በቃ ተመልካች በቃ እንደዚህ ስሜታቸው ማየት ስለፈለጉ ነው ገባ ቤቲ ተጠረጥራለች ይመስለኛል አንድ ሆን ተብሎ አይደለም እኔ በነገራችን ላይ ይሄንንም ግልጽ ለማድረግ ተጠረጥራለች እኔ ነው ተጠረጥራለች አልኩት ሮብ ለምን ሆነ ምናምን አይነት ነገር እንደሱ አይመስለኝም ምክንያቱም እኔ ነፃ ሐሳብን እኔ አይደለሁም የጀመርኩት ተጀምሮ ነው የመጣሁት ስለዚህ እኔ በመጣሁበት በተረከብኩበት መንገድ ነው የገባሁት ግን በራሱ ደግሞ እኔ ዝም ብሎ ደስ አለኝ ማለት በቃ የሆነ ሰው እንደዚህ ያገላበጠን ሲያይ የመረጠውን ሲያይ ጥሩ ነውና አለማየት እንኳን በፈልግም ለማየት ዝግጁ ነኝ ብዙዎቹን አያቻለሁ ግን ደግሞ ብዙ አብዛኞቹ ደግሞ እሷም ወደዚህ ወደ ወሮሙ ሊቃን ምናምን ያመዝናሉ በቃ ዝም ብዬ ያለው በጣም ጥሩ